በአማራና አፋር ክልሎች የተፈጸሙ የሰብአዊ መብት ጥሰቶችን መርምሮ አጥፊዎችን በህግ ተጠያቂ እንደሚያደርግ ከጦርነቱ የተያያዙ ሰብአዊ መብት ጥሰቶችን የሚከታተለው የሚኒስትሮች ግብረ አስታውቋል ግብረ ተጎጂዎችን መልሶ የማቋቋም ስራ እንደሚሰራም ያስታወቀ ሲሆን በአጠቃላይ ከዚህ አንጻር የሚያከናውናቸውን ስራዎች በተመለከተ ለተባበሩት መንግስታት የሰብአዊ መብቶች ከፍተኛ ኮሚሽነር ጽፈት ቤትና ለኢትዮጵያ ሰብአዊ መብት ኮሚሽን ከፍተኛ አመራሮች በዛሬ ሁለት ማብራሪያ ሰጥቷል የወንጀል ምርመራና ሂደቱ አለም አቀፍ በሆኑና ኢትዮጵያ በምትመራባቸው ሰብአዊ መብት አጠባበቅ ህጎች እንዲሁም ደግሞ ከስደተኞችና ተፈቀናቃዮች ጋር የተያዙ ህጎችን እንደሚያጠቃልልና ሌሎችን ና ህጎችን ባገናዘብ መልኩ የሚመራ ስለመሆኑም በዚሁ ጊዜ ተጠቁሟል ማብራሪያ የተሰጣቸው ሁለቱ ተቋማት እነዚሁ ተግባራት አለም አቀፍ ህግጋትን መሰረት ባደረገ ሁኔታ እንዲተገበሩ በማሳሰብ አፈጻጸማቸውን በቅርበት እንደሚከታተሉ መግለጻቸውን ከፍትህ ሚኒስቴር የማህበራዊ ትስስር ገጽ ተመልክተናል በኢትዮጵያ ካለፉት ጥቂት አመታት ወዲህ በሰብዊ መብት አያያዝ ረገድ መሻሻል ታይቷል ተብለዋል የተባለው በዛሬ ሁለት በፌዴራል የፍትህ አካላት ጥምረት አዘጋጅነት ያለም አቀፍ ሰብአዊ መብቶች ቀን በተከበረበት ወቅት ነው ዜጐች ሰብዊ መብት አያያዝ መሻሻል በተለያዩ የፍትህ ተቋማት ላይ የተደረገው የአሰራር ለውጥ ትልቁን ሚና እንደተጫወተ የተነገረ ሲሆን ይህም በማረሚያ ቤት ውስጥ ይፈጸም የነበረው ሰብዊ መብት ጥሰት ከቅርብ ጊዜ ወዲህ ለውጦች የታዩበት መሆኑ ተነግሯል እንዲሁም በፖሊስ ደረጃ የአቅም ግንባታን ከማጎልበት በተጨማሪም በአቃቤ ህግ በኩል ያለው አደረጃጀት ላይ ማሻሻያ መደረጉ ሌላኛው ለሰብዊ መብት አያያዙ አስተዋጽኦ ያበረከተ ነውም ተብሏል ዜናው የሪፖርተራችን የሳሚ በላይ ነው በመዲናዋ ከ35 ሺህ በላይ ዜጎች ተገቢውን ማስረጃ በማቅረብ ጊዜያዊ መታወቂያ መውሰድ መቀጠላቸውን የአዲስ አበባ ሰላምና ጸጥታ ቢሮ ገለጸ የአዲስ አበባ ሰላምና ጸጥታ ቢሮ ምክትል ኃላፊ ኮሚሽነር ፍሳ ጋረደው አዲስ ነገር እንዳሳወቁት በሀገሪቱ የተደቀነውን የደህንነት ስጋት ተከትሎ በወጣው የአስቸኳይ ጊዜ ዋጅ መሰረት በእጃቸው መታወቂያም ሆነ ማንኛውም ከእሱ የሚስተካከል ማስረጃ የሌላቸውን ግለሰቦች ማንነታቸውን በማጣራት ህገ ለማድረግ የተጀመረው ስራ መቀጠሉን ጠቅሰው በዚህም ለጥፋት ሲንቀሳቀሱ የነበሩ በርካታ ቁጥጥር በቁጥጥር መዋል ና ይፈጸሙ ወንጀሎችን መቀነስ መቻሉን ገልጸዋል በሌላ በኩል የጦር መሳሪያ መዝጋባውን በተመለከተም እስካሁን በመዲና ከ95 በመቶ በላይ የሚሆኑት የጦር መሳሪያዎች መመዝገባቸውን የገለጹ ሲሆን ይህም በከተማዋ በቀጣይ የደህንነት ስጋት እንደማይኖር ያረጋገጠ ነው ብለዋል ዘገባው የትግስት ብርሃኔ ነው የኢትዮጵያ ንግድ ባንክ ኤግላይን ሲስተም ቴክኖሎጂ ኃላፊነቱ የተወሰነ ማህበር ከተባለ ተቋም ጋር አዲስ የሆቴል አገልግሎት መቀቢያ የስልክ መተግበሪያ በስራ ላይ አውሏል ሶስት አይነት አገልግሎት መስጫ አማራጮችን ይዟል የተባለው ይኸው የተንቀሳቃሽ ስልክ መተግበሪያ ዛሬ ተመርቆ አገልግሎት መስጠት የጀመረ ሲሆን በኢትዮጵያ የሆቴል ና የመስተንግዶ ኢንዱስትሪ ታሪክ አዲስ ምዕራፍ የሚከፍቱ ናቸው ተብሏል በ በአንድ ላይ የሚገኙ ሲሆኑ ደንበኞች ያሉበት ቦታ ሆነው የሆቴል ክፍሎች ለመያዝ የሚችሉበት ባለ ሆቴሎች ከደንበኞች ክፍያ በት እንዲሁም ስብሰባዎችን ለማካሄድ ቀድሞ አዳራሽ የሚከራዩበትን ክፍያ የሚፈጽሙበት ሶስት አማራጮች በአንድ ላይ የያዘ መሆኑንም ሰምተናል የመተግበሪያዎቹ መጀመር በተለይም ወደ አገር ቤት ለመምጣት ጥሪ የተደረገላቸው ዲያስፖራዎች መሰረታዊ ነገሮችን በቀላሉ እንዲያገኙ ያስችላቸዋል ተብሏል ምንም አይነት ክፍያ አይጠይቅም የተባለው ይህ መተግበሪያ ከዚህ ቀደም ቡኪንግ ዶት ኮም የተባለው ድረገጽ የሚወስደውን ክፍያ የሚያስቀር እንደሆነ ተገልጿል ይህንን ሶስት በአንድ የሆቴል አገልግሎት ለማግኘት በጎግል ላይ ጌት ሩም ጌት ፊ ና ሆቴል ቤዲንግ ሰርቪስ በሚል ለማግኘት የሚችሉ መሆኑን አስታውቋል ሰላማዊ ተሽፈራው ነበረች የዘገበችልን አዲስ አበባ የስማርት ትራንስፖርት አገልግሎት ተጠቃሚ ልትሆን ነው ተብሏል በከተማ የሚስተዋለውን የመንገድ መጨናነቅ ለመፍታት በማሰብ መቶ ሚሊዮን ዶላር በሆነ ውጪ ተግባሩ የሚደረገው ይኸው ስማርት ትራንስፖርት ሲስተም ለመተግበር እየተሰራ መሆኑ የተገለጸ ሲሆን ይህንንም ተከትሎ የአዲስ አበባ ትራንስፖርት ባለስልጣን ቢሮ በዛሬ ለት በፕሮጀክቱ የመተግበሪያ ጥናት ዙሪያ ከባለድርሻ አካላት ጋር የመገምገሚያ ውይይት አካሂዷል ይህ የከተማዋን ትራንስፖርት ስርዓት ያሳልጣል የተባለለት በ አለም ባንክ የገንዘብ ድጋፍ ና ከተለያዩ ሀገራት በተውጣጡ ባለሙያዎች ጥምረት የተሰናዳ ነው ተብሏል አለም ባንክ ለትራንስፖርት ነክ ጉዳዮች ሶስት መቶ ሚሊዮን ዶላር ውስጥ መቶ ሚሊዮን ዶላሩ የአዲስ ን ትራንስፖርት ስርዓት ለማሳለጥ የሚሊሆናል ያሉ የከተማዊ መንገዶች ባለስልጣን በመጀመሪያው የግንባታ ምዕራፍ ሰላሳ ሚሊዮን ዶላር ወጪ በማድረግ ከእንግሊዝ ኤምባሲ ተነስቶ ቦሌ መዳን አደባባይ ድረስ ባለው አምስት ኪሎ ሜትር ላይ ስራዎች ይሰራሉ ብሏል ቢሮ የፓርኪንግ ስትራቴጂ በማዘጋጃት በከተማዋ ማስተር ፕላን ላይ እውቅና የተሰጣቸውን 60 የፓርኪንግ ቦታዎችን ጨምሮ ሌሎችን ቦታዎችንም ጥቅም ላይ ለማዋል ጥናቴን አጠናቀቅ ያለው ማለቱን ሰምተናል ዘገባው የአቤል አበበ ነው